ተራ ሰው ይያልቋል እንጥል እንዲያወርድ በቃ ምልታርን አረፍ ዳታረጉ አረፍ ግን የብዙ አመት ልምድ ይጠይቃል ትች የካኪ ዳንታች ስሙ አቺ በያለው ለላ ይክት ቻላ ወደ ታደምን ማኛ ለበቃ አጭናጊ ቻላ ምን እንደማረጋው ሲኛል አቀንቃኝነቱን ታውቁ? አዎ እሱን ትቻለሁ። አሁን ገጣሚ ነው መሆነው። ምን? ጭንቀትና ፍንጭት ውበትና ኩንጭት ከተራራው ማዱ አረ በፈጠር አቁማን አቁም። ምን ነው አልተመቸም እንዴ? አሪፍ ነው። እዚህ በኋላ የሙሉ ጊዜ ገጣሚ ነው መሆነው። ጥሩ ነው መልካም ነው። ግን ዝም ብለህ አንድ ዲግሪ ያዝ ዝም ብለህ ዲግሪ ያዝ። በመዲናችን አዲስ አበባ ወንጀልና ወንጀለኝነት እየተበራከተ መጥቷል። ምክትል ሳጅን ግን ምንም እንዳልተፈጠረ ሰላማዊ ህይወታቸውን ቀጥለዋል። የወንጀሉ ሴራ ግን ቤታቸው ድረስ ተከትሏቸዋል። ሳጅን ከባድ ወንጀል ተፈጽሟል። ቦታ ላይ ቶሎ መድረስ አለብህ ሳጅን። አሁኑኑ ድረስ አሁኑኑ። ምንድነው ወንጀሉ? ከከገኝ ጠጥቶታል ሳጅን። ጥለው ስትሄድ የት ጋር? እዚህ ጋር ነበር ሳጅን። ከአራት ከስምንት ከአንድ በጣም ከባድ ወንጀል ነው። ከባድ ወንጀል ነው ሳጅን። አካባቢውን ከልለው? ከሁለት ከልለው ከልለው። የብብት ጸጉር ቼክ አድርጋችኋል? የምን ብብት ሳጅን? እሺ አሻራ መውሰድ አለብኝ። ምን እያደረክ ነው? አሻራውን እየሰማሁት ከርከዴ ፉት ያለው ማን ነው? የገባበት ገብቼ ይዘው ሽላል ዳሽላል ዳሽላል ማታችና እሺ
እሺ ቻመቺ የቱ ጋር እሺ ጋራ እና እንዴት ነው ደህና ነው ሸጋ አይ አረ ሸጋ አይ ወንጌል ንገርፍ ነበር ስንት ሰዓት ነው ዋ መቼ አሁንና ታ ስንት አንድ ብር አት ሙጂሊያ ዋ ጾመኛ ነኝ አልኩ እኮ ይቺ በቃ ታ ስንት ሜትር ወይ መጣ ወጀመር ዋ ስማማ ፍየለ ምን እንደሆነ መግባት ጥቁሯን ነው ነጯን ነጯን ሳር ነው ጥቁሯንስ ያው እሷንም ሳር ነው እሺ ማደሪያቸው ሴት ነው የጥቁሯን ነው ነጯን ጥቁሯን ካርሾው ማዶ ያለው ክፍል አለ አዛ ነው ማለት እንዴ ነጯንስ ያው እሷም እዛ ነው አምታድሮ እሺ ለማጠብስ ምትጠቀማለ የጥቁሯን ነው ነጯን ያነጫን ዋን ፕሮስ ያው ሰው እንደማማት ያማል እንዴ ለሁለቱም አንድ አይነት ነገር መጠቀም ሆነ ለምን ነጫን ጥቁሯን ይያልፍ ታደርቀኛል አይ ነጫው እኮ የኔ ስለነች ነው እንዴ ጥቁሯ ሰማት ጥቁሯ ምን ይናት ሶሪ ካንቺ ጋር መቀጠል አልፈልግም እንዴ ምን ነው እንዴ አልፈልግማ ለምን ለምን አትበይም በቃ ካንቺ ጋር መቀጠል አልፈልግም እሺ ምንድነው ምክንያቱ ኤሌክትሪክ እኮ ነው ቢዝህ ምንድነው ምክንያቱ ትላለህ አንቺ ወይ ሶፊ ባናገርሽ ዛሬ ምን ሆነብኝ ምን ነው እሺ ዳሳክ ቢን አልሰቀም እሺ እሺ so and habisha went su aling dek bete challenge outs እና እኔ አሎ እሺ ከትምህርት ሆኜ ብዙ ስፖርት ምናምን ጫውታለሁ ላይ ሳክ እና እኔ አሎ እሺ እና እሺ ዳሳኪ ቢን እሺ እሱ አሎ ይችላል መጫወት ሶ ኳሲንግ አመጣው እቤቱ ከዛ ሳክ ቢን እኔ ምስቃለሁ መጫወት ምንድን ነው እንጃ ግን ኳስ አይደለም አይመስለኝም እንዴት አባታቸው ነው የሚጠነቡት መናት አሁን እንዴት ነው እነዚህ ሶቪየት ይዛችሁ መጥተው? አረ ባጠገባቸው የሚያልፍ ሰው በገማት አለቀ። ፈይ አረ ቀርናል። ማን ነው እንደዚህ የሚያልፍ? ፈይ እንኮ ነገርሻለሁ አንቺ ነሽ መሰል። ይጀረዛ ባክሽ። ጀረስ ተገርፎ አደገ መሰለኝ እንሽው እንዴ? እሺ። ምንድነው? እንዴ? ስቴማው ዳውን ዘ ዳክተር ኖስ Oh, our lockdown, we made no moves. Now it's 4 a.m. and I'm back up popping with the... Zimbile, at. What are you doing? I'm going to go to the house. I'm going to go to the house. What are you doing? What are you doing? But it's, you know, I mean, who wants to look, you know, simple when you can look stunning? Oh, wow, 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 the moon didn't really have anything to do and the moon had been in the sea between car and car and car and back up. You have to better see that back. Well, the moon had been in the sea. Oh, wow, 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 wow